ታሪክን የኋሊት የሂሳብና የፊዚክስ ሊቁ አልበርት አንስታይን ከሊቅነትም በላይ በሊቀ ሊቃውንትነቱ ይታወቃል። ይሄ ስሙም ዝናውም ስራውም የገዘፈ ሊቅ በ76 ዓመቱ ከዚህ ዓለም በሞት የተለየው የዛሬ 69 ዓመት ልክ በዛሬው ዕለት ነው። አንስታይን ከአይሁዳዊ ቤተሰብ የተወለደው ጀርመን ውስጥ ነው። ሕፃን ሳለ አባቱ የአቅጣጫ ማመልከቻ የኪስ ኮምፓስ ያሳየዋል። ሕፃኑ አንስታይን መርፌ መሳይዋ የኮምፓሱ አቅጣጫ አመላካች ቀስት ወዲህ ወዲያ ስትል አስተዋለ። አንስታይን የአቅጣጫ አመላካቿ ወዲህ ወዲያ ማለት ያለ ምክንያት አይደለም አለ። ማሰላሰል መመራመሩን ተያዘው። በወጣትነቱ በስዊዘርላንድ ዙሪክ የፖሊቴክኒክ ኢንስቲትዩት ለመማር የመግቢያ ፈተና ወሰደ። አጠቃላይ ውጤቱ ወደ ተቋሙ ከሚያስገባው በታች ሆነ። ነገር ግን ፈተና ከወሰደባቸው የትምህርት አይነቶች በሂሳብና በፊዚክስ ያመጣው ውጤት በተቋሙ ታሪክ ታይቶ የማይታወቅ ከፍተኛ ውጤት ነበር። አንስታይን ተቀጥሮ ያከናውናቸው ከነበሩ ሥራዎች በተጓዳኝ በፊዚክስና ሂሳብ መስክ ወደ ሰፊ ጥናትና ምርምሩ ገባ። ከዙሪክ ዩኒቨርሲቲም የዶክትሬት ዲግሪውን አገኘ። የአንጻራዊነት ንድፈ ሐሳብና ሌሎችም ለሳይንስ ታላቅ እርምጃ ማሳየት አሻራ ያኖሩ ሥራዎቹ ዕውቅናና ክብሩን አገዘፉለት። ከ300 በላይ ከፍተኛ ሳይንሳዊ ዋጋ ያላቸውን የምርምርና የጥናት ጽሑፎችን አበረከተ። አንስታይን ስሙ ሊቀ ሊቃውንት ለሚለው ቃል ፍቺ አቻ እስከመሆን ደረሰ። በፊዚክስ ዘርፍ የኖቤል ሽልማት ባለ ክብርም ሆኗል። ከ90 ዓመት በፊት አንስታይን ወደ አሜሪካ ቀና። በአገሩ ጀርመን ናዚዎች ፖለቲካዊ ተጽዕኖአቸው የበረታ መምጣቱ ስጋቱን አበረታው። እዛው አሜሪካ ለመቅረት ወሰነ። እጆቿን ዘርግታ የተቀበለችው አሜሪካ ታላቁን ሰው ወዲያውኑ ዜጋው አደረገችው። አንስታይን እንደፈራው ናዚዎቹ በጥቂት ዓመታት ውስጥ የሁለተኛውን የዓለም ጦርነት ማቀጣጠሉን ተያዙት። ወደ አሜሪካ የተሰደዱ የሃንጋሪ ሊቃውንት ለዘመኑ የአሜሪካ ፕሬዚደንት ፍራንክሊን ዴላኖ ሩዝቬልት ብርቱ ማሳሰቢያ ጻፉ። ማሳሰቢያውም ናዚዎቹ የኒኩለር ጦር መሳሪያ ባለቤት ለመሆን እየተጣደፉ መሆኑን ሹክ የሚል ነበር። በሊቃውንቱ ደብዳቤ ላይ የአንስታይንም መልእክትና ፊርማ ማረፉ ጉዳዩ ከብዶ እንዲታይ አደረገው። ሩዝቬልት ሰምተው እንዳልሰሙ መሆን አልፈለጉም። አሜሪካ የማናተን ፕሮጀክት በመባል በሚታወቀው ውስጥ ለአቶሚክ ቦምብ ባለቤትነት ፈጠነች። ከማንም አገር ቀድማ የአቶሚክ ቦምብ ባለቤት ሆነች። ሁለተኛው የዓለም ጦርነት ማብቂያ በተቃረበ ጊዜ አሜሪካ በሂሮሺማና ናጋሳኪ ላይ ቦምቦቹን ጣለቻቸው። እስከዚያ ዘመን ታይቶ የማይታወቅ ጥፋት ሆነ። አንስታይን ወደ ሕይወት ዘመኑ መጨረሻ ግድም አሜሪካ የአቶሚክ ቦምብ እንድትሠራ ለሩዝቬልት ደብዳቤ መጻፌን እንደ ታላቅ ስህተት እቆጥረዋለሁ ብሏል። ተጸጽቷል፣ ግን እኮንም ጨመረበት። ይህን እንዳብሰለሰለ ከኋለኛው አስተያየቱ ከዓመት በኋላ ከዛሬ 69 ዓመታት በፊት በዛሬው ዕለት በ76 ዓመቱ ከዚህ ዓለም በሞት ተለየ። አልበርት አንስታይን በብዙ የሳይንሳዊ ምርምርና የጥናት ሥራዎቹ አሁንም ድረስ በሊቀ ሊቃውንትነቱና በአእምሯዊ ምጥቀቱ የሚነሳ ታላቅ ስብዕና ያለው ሰው ሆኖ ይጠቀሳል።